በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን እድሜ ደሃል አደረገን የቅዱሳን አባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማይታት አምላክ የኛ ፈጣሪ የኛ አዳኝ ሉል እግዚአብሔር ይህን ቀን ይህን ሰዓት ስለሰጠን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ለመሸጋገር ጥቂት ቀን ቀርቶናል። ቢሆንም እንኳን አደረሳችሁ፣ እንኳን አደረሰን። ይህን ቀን የሰጠን ይህን ዘመን የሰጠን እግዚአብሔር በድጋሜ ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ወንድሞቼ አሁንም ጸሎቴ የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን የሰው ያልሆነ የመለኮት ሐሳቡን ለእኔም ለእናንተም እንዲያስተምረን እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን። እግዚአብሔር ቢረዳን ዛሬ እግዚአብሔር መንፈስ ቅዱስ የሚያስተምረን ርዕሳችን እነሆ ጊዜ መጣ በሚል ይሆናል። ይህንን ርዕስ ደግመዋለሁ። የትምህርታችን ርዕስ ወንድሞቼ እነሆ ጊዜ መጣ በሚል ይሆናል። የምን ጊዜ? ምንድን ነው የመጣው? የትኛው ጊዜ ትሉ ይሆናል። ወደ ውስጥ ስንገባ እናየዋለን። ግን ይሄ እኔ ቃል ሳይሆን ሕያው የሆነ የእግዚአብሔር ቃል ነው። አባታችን ቅዱስ ሉቃስ መዝግቦ በዚህ በሉቃስ ወንጌል ምዕራፍ 16 ላይ እንደምናየው እነሆ ጊዜ መጣ ይላል። ይሄ ቃል የክርስቶስ ቃል ነው። ከሁሉ አስቀድሜ ግን እግዚአብሔር ወንድሞቼ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ይህን ንጋት የሰጠን ወንድሞቼ ያለፈውን ሳምንት አሳልፎ ዛሬ ያደረሰን እግዚአብሔር መልካም ነው። ያለፈውን ወር አስጨርሶ ለዚህ ወር ያደረሰን እግዚአብሔር ወንድሞቼ እግዚአብሔር መልካም ነው። ያለፈ ዘመን አሳልፎ ይህን አዲስ ዘመን ሊሰጠን ያዘጋጀን እግዚአብሔር መልካም ነው። እግዚአብሔር መልካም ነው ወንድሞቼ። ስሙ ለዘላለም እስከ ዘላለም የተመሰገነ የከበረ ይሁን። እንግዲህ የእግዚአብሔር ቃል አሁን እንዲያልኳችሁ ወደ ውስጥ እንገባለን። ግን ምን ይላል? እነሆ ጊዜው መጣ ይላል። ምንማረውም በዚህ ርዕስ ላይ ነው። በተለይ ወገኖቼ ዛሬ ትኩረት አድርገን የምንማረው ባለን ጥቂት ደቂቃ ወገኖቼ ጊዜ ይመጣል። እዚህ ነው እግዚአብሔር ቃል እነሆ ጊዜ መጣ ይላል። ስለዚህ ጊዜያችንን በአግባቡ እንድንጠቀም ጊዜያችንን ዋና በሆነ ነገር ላይ፣ ሁለተኛ በሆነ ነገር ላይ አይደለም፣ ሶስተኛ በሆነ ነገር ላይ አይደለም፣ ግን ዋና አንደኛ የሆነ ነገር እንዳይቀር ወገኖቼ፣ በሕይወታችን ዋና ዋና የሆኑ ነገሮች አሉ። ለምሳሌ በሕይወታችን ወገኖቼ እግዚአብሔር ዋና ነገር ነው። ለምሳሌ ቤተሰቦቻችን ወገኖቼ ከእግዚአብሔር ቀጥሎ ዋና ነገሮች ናቸው። በቀያል ይቀጥላል፣ ግን ሁለተኛ፣ ሶስተኛ፣ አራተኛ ፕራዮሪቲ የሚሰጣቸው ነገሮች አሉ። ለዚህ ነው እንግዲህ ጊዜ አለ፣ ጊዜ የተወሰነ ነው። ስለሱ ስለዚህ ነው የምንማረው። ከዚህ ጋር አያይዘን ቅድም እንዳልኩትም አሁን ወደ አዲስ ዘመን ወይም አዲስ ዓመት እየሄድን ነው። ዘመነ ዮሐንስን ጨርሰን ወደ ዘመነ ማቴዎስ ልንገባ ነው። ወገኖቼ አብረን የምናነሰው በተለይ አዲሱን ዓመት ምን እናደርገው? አዲሱን ዓመት ለማን እናደርገው? ወገኖቼ አዲሱን ዓመት ለማን እንኑር? ይህንን ነገር እንመለከታለን፣ ትኩረት እናደርጋለን። ከዚሁ ጋር አያይዘን ወገኖቼ ይህን አዲስ ዓመት ወይም ይህን አዲስ ሳምንት ወይም አዲስ ቀን ያላዩ ሰዎች አሉ።
ብዙ ትልልቅ ሰዎች አንተ የተባሉ ሰዎች ትንንሽ ሰዎች የዛሬን ቀን ያልደረሱ ይሄን ቀን ያላዩ አዲሱን ዘመን የማያዩ ሰዎች አሉ ያላዩ ሰዎች አሉ በርግጠኝነት ያልተሻገሩ እኔና እናንተ ወገኖች አው ወገኖቼ በተኙበት ውሃ ወሰዳቸው በአግራችን ኢትዮጵያ አው ባፈር መናድ ብዙ ሰዎች ባለፈው አልቋል የጦርነቱን ትጪ አው ስለዚህ ይሄን ቀን ያልደረሱ ሰዎች አሉ እኔና እናንተ ግን ይሄን ቀን እግዚአብሔር ሰጠን ይሄን የሰጠን እግዚአብሔር ስሙ የተመሰገነ ይሁን ስለዚህ ግን አዲስ ዓመት ሲሰጠን አዲስ ዘመን ሲሰጠን ቲ ለምንድን ነው አዲስ ዘመን የተሰጠን ቀደም እንዳልኳችሁ በአገራችን ኢትዮጵያ በአለማችን ላይ ብዙ ሰዎች በዚህ ባል አሁን በዚህ ባሮጌው በሚነለው ዓመት ወገኖች ይወድ አዲስ ዓመት ያልተሸጋገሩ ሰዎች አሉ ከሰሞኑ እንኳን ሰማ ባለፉት 9 አመታት ወይም ከዛም በፊት ኢትዮጵያን በዩኒቨርሲቲ ደረጃ ሲመሩ የነበሩና ፕሮፌሰር እንድሪያስ ሼቴ የመሰሉት አሁን ቀብቀን አረፉ የሚል ዜና ሰማው አልተሻገሩ አሁን እዚህ ጋር ወገኖች እዚህ ሀገር ደሞ የታወቁ ጋዜጠኞች በጣም የታወቁ እንደሚሰዱ ቅርብ ጊዜ ይሞቱ ጥያቄው ወገኖች ቀናቸው አለቀ እነሆ ጊዜው መጣ ጊዜው ይመጣል ወገኖች አሁን ጥያቄው ለኔና ለናንተ እነሆ አዲስ ዘመን መጣ ጥያቄው ወገኖች ያላለፉ ሰዎች አሉ እኛን እግዚአብሔር ዛሬን አድርሶናል ግን ጥያቄው እግዚአብሔር ወገኖች ለምን አዲስ ዘመን ሰጠን እግዚአብሔር ለምን አዲስ ዘመን ጨመረልን የተጨመረልን ምን እንድናደርገው ነው እንደ ትላንቱ እንዳምናው እንደ ካቻምናው እንድንኖር ነው ወገኖቼ አይመስለኝም ለኛ ቀን የተጨመረልን ከሰዎች መልካም ሰዎች ስለሆነ ነው ወገኖቼ አይመስለኝም ግን እግዚአብሔር አላማ አለው አዎ ለኔና ለናንተ ግን ወገኖቼ እግዚአብሔር ዛሬን እንኳን ሰጠን ይሄን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን ስለዚህ በተለይ ትኩረት የምንሰጠው አዲስ አመት ሲመጣ ምን ማድረግ አለብን እግዚአብሔር በአዲስ አመት ከኛ ምን ይፈልጋል እግዚአብሔር ቃል የሚገርመኝ ነገር ምን እንደሚል ታቃላችሁ በተለይ ቅዱስ ጳውሎስ ሞኞች አትሁኑ ይላል ይገርመኛል ይላል ሞኞች አትሁኑ ይላል ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ ሞኞች አትሁኑ አዲስ ዘመን ተሰጥቷችኋል ይሄንን አዲስ ዘመን ዋና ለሆነ ነገር አሁን እሱም እግዚአብሔር ነው ይለናል ሞኞች አትሁኑ በሁለተኛ በሶስተኛ ነገር ላይ አትጠመዱ ጊዜ ካላችሁ ሁለተኛ ሶስተኛ አራተኛውን ትሰራላችሁ ከሌለም ኢትስ ኦኬ ግን there is something that is not okay ኢግኖር ሊደረግ የማይችል ነገር አለ እሱም እግዚአብሔር ነው ወገኖች ስለዚህ እግዚአብሔር በአዲስ ዓመት ምን እንድናደርግ ይፈልጋል መልክቱ የነ ወገኖች መልክቱ እግዚአብሔር በአዲስ ዓመት ምን እንድናደርግ ይፈልጋል ወገኖች እግዚአብሔር በአዲስ ዓመት ወደሱ እንድንመጣ ይፈልጋል ወደኔ ኑ ይለናል ወደኔ ተመለሱ ይለናል በእግር አይደለም በቃል አይደለም ስላወራንም አይደለም ወገኖቼ በልባችሁ ሆናችሁ ወደ እኔ ተመለሱ እነሆ ዘመን መጣ ይሄ መጣ ዘመን ወገኖቼ ያልፋል ስለዚህ ምን ማረው ይሄንን ነው በነገራችን ላይ የትምርቱ አላማ ግሊምስ ለመስጠት ያህል በጨረፍታ ለማመላከት ያህል የዚህ ትምርት አላማ ወገኖቼ በዚህ በአዲስ አመት አዲስ ህይወት እንዲኖረን አዲስ ለእግዚአብሔር ትኩስ የሆነ ህይወት እንድንኖር ነው ወደ እግዚአብሔር እንድንመለስ ነው እንደ እግዚአብሔር ፈቃድ እንድንኖር ነው እሱ ለማሳሰብ ነው እግዚአብሔር ቃል ምን ይላል መሰላችሁ በነገራችን ላይ እግዚአብሔር ትኩስ እንድንሆን ይፈልጋል ዘበራ ዮሐንስ ላይ ወይ በራድ ወይ ብትኩስ አልሆንክም ለብ ያልክ ስለሆንክ ሊተፋህ ነው ማለት ሊተፋ ነው ለምን ወይ በራዳሎንክ ወይ ትኩስ አሎንክ እግዚአብሔር ትኩስ ክርስቲያኖችን ፈልጋል
ስለዚህ በአዲስ አመት ለእግዚአብሔር ትኩስ fresh በአዲስ ልብ ወገኖች ተዋ ያለፈው ነገር አጥፍተናልላችሁንም እኔም አጥፍቻለሁ እናንተም አጥፍታችኋል እንተወሱ ግን እግዚአብሔር አዲስ ዘመን የሰጠን ወገኖቼ በአዲስ አመት አዲስ ህይወት በእውነት እግዚአብሔር ልጆች እንድንሆን ነው ስለዚህ የትምርቱ አላማ በአዲስ አመት አዲስ ህይወት እንዲኖረን ለማሳሰብ ነው ሲጋ ቆም ብያ አንድ ነገር ልንገራችሁ ወገኖቼ ሁሉ ግዜ አዲስ አመት የለም አለቀ አው ሰሞኑን ያረፉት ወገኖቻችን አዲስ አመት አለቀ ሁሉ ግዜ አዲስ አመት የለም ላስፈራራችሁ አይደለም ኢትስ ኤ ፋክት እዚህ ነው ሞኞቻችሁኑ አው ቀን ይመጣል ወገኖቼ ያልፋል ስለዚህ ሁሉ አዲስ አመት አይኖርም ይልቁንም እነሆ ግዜው እንደሚመጣ ለማሳሰብ ነው ግዜው ይመጣል ወገኖቼ የማ ግዜ የኛ ግዜው ይመጣል አዲስ አመት የማንሻገርበት ግዜው ይመጣል አስፈራራችሁ አይደለም እውነት ነው ታዲያ ይሄን ግዜያችንን በአግባቡ እንድንጠቀም እንደዚህ ይላል አሁን እናነበው እግዚአብሔር ቃል እነሆ ግዜው መጣ ኢልና በጣም ያስደንቀኛ እዚህ ልቋስ ወደ ትምርቱ ሙሉ ታሪክ መጣለሁ ግን እነሆ ግዜው መጣ ዳውን ሞተ መላእክትም በአብርሃም እቅፍ ከእግዚአብሔር ጋር አኖሩት ይላል በአብርሃም እቅፍ እነሆ ግዜው መጣ ዳውን ሞተ መላእክትም በአብርሃም እቅፍ አኖሩት ባለጸጋውም ሞተ እና ተቀበረ ነው የሚለው ቀጣዩ ስለ ዳው ተቀበረ አይደለም የሚለው እርግጥ ተቀብሯል ግን ተቀበረ አይልም ይገርማችሁ ነው እነሆ ግዜው መጣ ዳውም ሞተ መላእክቱም በአብርሃም እቅፍ አኖሩት ባለጸጋውም ሞተና ተቀበረ መጣለው ወደ ሙሉ ታሪኩ ለሳችን ወገኖቼ ለሳችንን እንዳትረሱ የተነሳንበት እነሆ ግዜው መጣ በሚል የተነሳነው ስለዚህ በአዲሱ አመት ወገኖቼ አዲሱን አመት ለክርስቶስ አዲሱን አመት ለእግዚአብሔር እንድናውለው ለማሳሰብ ነው ዋና ለሆነ ነገር እንድናሳስበው እግዚአብሔር ለሚወደው ስራ እንድንጠቀምበት ለማሳሰብ ነው ወገኖቼ ከሁሉ የበለጠ ዘመኑን አዲሱን ዘመን ለባለ ዘመኑ አዲሱን ዘመን ወገኖቼ ለባለ ዘመኑን እንስጥ ዘመን የማያልፍበት ዘመን የማያልቅበት እግዚአብሔር የኛ ዘመን ያልቃል የሰው ዕድሜ ቢበዛ 70 አለም 80 ነው ይላል የኛ የተወሰነ ነው ይመጣል ለዚህ ነው እነሆ ግዜው መጣ እኛ ጋር ነው የሚመጣ በእግዚአብሔር ዘንድ ግዜ በቃ ግዜ የለም ሁሉ ግዜ ነው አያችሁ ስለዚህ ዘመኑን ግን ለማን እንስተው ለባለ ዘመኑ እሱም እግዚአብሔር ነው ስለዚህ የትምርቱ ዓላማ በዚህ አዲስ አመት እንደ እግዚአብሔር ፈቃድ እንድንኖር ዋና ህይወታችንን ዋና በሆነ ስራ ላይ ወገኖቼ ድቃቂ በሆነ ስራ ላይ ትንንሽ በሆነ ምድራዊ በሆነ ነገር ላይ ብቻ ትኩረት አናድርግ አንሰራም ማለት አይደለም በምድር ስንኖር ትምርት ቤት አዎ ትምርት ቤት እንሄዳለን አዎ ስራ እንሰራለን አዎ ልጆች እናሳድጋለን አዎ ቤት ምን ሰራለን በምድር ይያለን ይሄ እውነት ነው ግን እነዚህ ሁሉ የተጠሩት ነገሮች ወገኖቼስ ፕራዮሪቲ ከእግዚአብሔር ግን አይበልጡ ቁጥር አንድ እግዚአብሔር ነው ከእግዚአብሔር ወጣን ወደ እግዚአብሔር እንመለሳለን አያችሁ ስለዚህ ይሄ ነው እስቲ ወደ ትምህርቱ እየገባን አንዳንዶቻችሁ ሳያችሁ ዘመኑ እንደዚህ አይደል የሩጫ ዘመን አይደል የችኮላ ዘመን እኮ ነው ጊዜ ያለቀባቸው ሰዎች አሉ በጣም ይፈጥናሉ ስለዚህ ለነሱ ትንሽ የትምርቱን አንኳር ነገር እንንገራቸው ምክንያቱም they don't have time ለእግዚአብሔር ጊዜ የላቸውም አያችሁ ስለዚህ ለቸኮሉት ሰዎች ደግሞ እስቲ ትንሽ አነስ ነገር አድርገን እንንገራቸው የትምርቱ የዚህ ትምርት መሰረታዊ ጭብጥ ምንድነው እስጢፋኖስ ብላችሁ ለምትሉ ለቸኮላችሁ እነሆ መልእክቱ የዚህ ትምርት ወገኖቼ በተለይ ጊዜ ለሌላችሁ ለቸኮላችሁ እነሆ ጊዜ መጣ ብለን የተማርነው ትምርት ወይም የጀመርነው ትምርት እግዚአብሔር በተለይ ለምን አዲስ አመት እንደሰጠን ለምን እድሜ እንደጨመረልን አው ይሄንን ነው እናየው እግዚአብሔር ምክንያት አለው አው
ስለዚህ እግዚአብሔር ዘመን ሲሰጠን ምክንያት አለው ወገኖቼ ምክንያት አለው ለዚህ ነው ቆም ብለን ዛሬ እግዚአብሔር ለምን አዲስ ቀን ሰጠኝ እግዚአብሔር ለምን አዲስ ዘመን ጨመረልኝ በውኑ እንደ ቀድሞ እንዳምና እንድኖር ነው እንደ ካቻምና እንድኖር ነው አይመስለኝም ወንድሞቼ እግዚአብሔር አዲስ ቀን ይሰጠን አዎ ወደሱ እንድንመለስ ነው ወገኖቼ ቀኑ ሳልቅ አዎ በምድር ላይ ላስቀመጠን አላማ አላማ ባላማ ነው የተቀመጠነው ሰርተናል ያና አላማ እግዚአብሔር ሰውን ከፈጠረ በኋላ በምድር ላይ አስቀመጠው ሰውን እንግዲህ ምድርን አበጃጃት ብሎ ከገነት አስወጥቶ ምድር ላይ አስቀመጠው አያችሁ በጣም ጥንቃቄ ማድረግ ይገባል ወንድሞቼ ቅድም እንዳልኳችሁ ነው ዛሬን ያልደረሱ ሰዎች አሉ እኔ እናንተ ደርሰናል ድለኞች ነን የነገውን አናቅም የሚቀጥለውን አመት አናቅም ግን እግዚአብሔር ይሄን ቀን ሰጥቶናል ጥያቄው የሚሆነው ለኛ ለምን አዲስ አመት እግዚአብሔር ሰጠን ምንም ነገር ባትይዛችሁ ባካችሁችን ይዛችሁልኝ ሂዱ እንዳልኳችሁ ያልደረሱ ሰዎች አሉ ክረም እንግዲህ አንድ ነገር ልንገራችሁ እነዚህ ያልደረሱ ሰዎች ወይም አምና ያልደረሱ ወይም ካቻም ላይ ሊሆን ይችላል ወይም ከ10 አመትም ለምሳሌ እኔ አባባ ከሰማይ ሆኖ ያኛል ወንድሞቼ አባባ ወደታች ወደ ምድር እኔን ሲመለከት ምን ምን ይመስላችኋል ምንም እንደው አንድ ምክር ቢመክረኝ ምን ምን ይመስላችኋል ወይም የኔን አባት ብቻ ለተው ሳይሆን ለተውና ባጠቃላይ አዎ በሰማይ ያሉ ቅዱሳን በገነት ያሉ ቅዱሳን ወገኖቼ ከእግዚአብሔር ጋር ያሉ ቅዱሳን ዛሬ ወደ ታችኛን ቢመለከቱ በዚህ ዘመን ዮሐንስን ለሚጨርስ በቆምንበት እለት ምን ይመክሩን ይመስላችኋል ሰላም ወንድሜ ምን ይመክሩን ይመስላችኋል ወገኖቼ ባጸደ ነፍስ ያሉ ቅዱሳን ዛሬ አንድ ድለኛ ተሰጥቶ በምድር ላለ ነው ምን ይመክሉን ኦ ልጆች እስጢፋኖስ እንዳምናው ሂድ እንደ ካቻማው ሂድ የሚሉ ይመስላል አይ ዶንት ቲንክ ሶ አይመስለኝ እሱን ልተው ባጸደ ገነት ያሉትን ልተዋቸው ከወገኖቻችን ደግሞ በሲኦል ያሉ ሰዎች ይኖራሉ ምንም ጥያቄ የለውም ይሄ እውነት ነው ወገኖቼ ልሸሸው አልችልም እዛ በጥልቁ በሲኦል ያሉ ሰዎች አሸቅበው እኛን ሲመለከቱ ምን ይሉ ይመስላችኋል ምን አንድ ምክር ቢመክሩ በምድር ላለ ነው ወገኖቼ ይሄ ነገር በነገራችን ላይ የኔ ትምህርት አይደለም የክርስቶስ ነው ቅድም እንዳልኳችሁ እነሆ ዘመን መጣ ባለው ክርስቶስ በሉቃስ ወንጌል ምዕራፍ 16 ላይ ይህን ተናገረ ይህን አስተማረ አሁን ያልኳችሁን ምሳሌ እነሆ ጊዜ መጣ ዳውም ሞተ በአብርሃም እቅፍ አኖሩት መላእክት እነሆ ጊዜው መጣ ነው የሚለው እነሆ ጊዜው መጣ ወገኖች ሀብታሙም ሞተ ተቀበረ ይላል ተቀበረ ብቻ አይደለም በኋላ ላይ ታሪኩ ስንሄድ ሀብታሙ እድል ፈንታ ወገኖች ወደ ሲኦል ነው የሆነው እዛ ሲኦል ሆኖ አሸክሞ ተመለከተ የተናገረው ነገር አለ ወደ ምድር ላሉት ሰዎች ለዚህ ነው እኔና እናንተ ዛሬ ላይ ቆመን አዎ በገነትም የሚኖሩ አባቶቻችን ይሁኑ በሲኦል ያሉ አዎ ወገኖቻችን ምን ይመክሩን ይመስላችኋል በምድር ላለ ነው ወገኖቼ ምክር ይመክሩናል ለዚህ ነው ክርስቶስ ይሄንን ያስተማረው በተለይ በሲኦል ያሉት ምን እንደሚሉ ልንገራችሁ ልጆቻችን ወንድሞቻችን እባካችሁኛ ወዳልንበት እንዳትመጡ አው ተጠንቀቁ ወደዚህ እንዳትመጡ ምንም ይመስልኛል ዳትስ ከፍተኛው ምክር አንድ ምክር ቢመክሩን እሱ ነው እባካችሁ እዚህ ቦታ እንዳትመጡ የምትችሉትን ሁሉ አድርጉ እዚህ ቦታ እንዳትመጡ አው ዘመኑ ሳያልቅ ጊዜው ሳያልቅ ምንም ይመስልኛል በገነት ያሉትም
ምንድነው የሚሉን ይመስለን? ልጆቼ ሆይ በቀረ ዘመናችሁ ለእግዚአብሔር ኑሩ። ለተጠራችሁበት ለተፈጠራችሁበት አላማ ለተቤዣችሁበት አላማ ለሱ ኑሩ ይሉናል። እዚህ ነው እንግዲህ ቀድም እነሆ ጊዜው መጣ ደሃው ሞተ ቅዱሳን መላእክት በአብርሃም እቅፍ ወሰዱት ባለጸጋው ሞተ ተቀበረ። አዎ ታዲያ እዚህ ታሪክ ውስጥ ያ በሲኦል ያለ ነዌ ይባላል ይሄ ሰው ወደ ላይ ተመልክቶ አባት አብርሃምን አየ። ምክንያቱም አዎ አላዛር ሞተ ነዌ ሞተ አላዛር ግን መላእክት አብርሃም እቅፍ ላይ አስቀመጡት እዛ ሆኖ አየ። ስለዚህ ይሄ ሰው በሲኦል ሆኖ የለመነው ነገር ሁለት ነገር ነው። አንድ ለራሱ እባክህ አባት አላዛርን ላከውና ይሄ በጥም ተቃጥያለው በጣቱ ነክቶ በጣም በህይወት ዘመኑ እኮ የሚጸየፈው ነው። ምክንያቱም አላዛር በቁስል የተመታ በሩ ላይ የወደቀ ከቤቱ ፍርፋሪ የሚሻ ሰው ነበረ። አያችሁ ቀና ብሎ እንኳን ግን ዛሬ ያንን ቁስሉንም ትዛላለው እንደ በጣቱ ነክቶ ምላሴን ያርስልኛል። አንድ ለራሱ ለምን ሁለተኛ እሱ አልሳካሲ ሌላ ያደረገው እባክሽ ይሄ አይሁን ወደ እንትን ወደ ዲቴሉ ስለመጣ ነው። ወደ ዝርዝሩ መጣለሁ ለቸኮሉት ነው ይሄን ተናገረኝ ማልፈው ፍሌቨር ለመስጠት። የማይሆን ኮነሽኒ እኔ ጉዳይ በዚህ መቃጠል ከሆነ በመድር ላይ አምስት ወንድሞች ተቀሩ አሉ እባካችሁ ወደዚህ ቦታ እንዳትመጡ ብሎ ይንገራቸው አላዛር ላከዋል። ወገኖች እግዚአብሔር መንፈስ ዛሬ እኔና እናንተን የሚመክረን ነገር አለ። አዲስ ዓመት የተሰጣችሁ እንዳምና እንድትኖሩ አይደለም። አዲስ ዓመት የተሰጣችሁ እንደካቻምና እንድትኖሩ አይደለም። አዲሱን ዓመት ወገኖቼ ለክርስቶስ ኑሩለት፣ ለእግዚአብሔር ኑሩ፣ እንደ እግዚአብሔር ሐሳብ ኑሩ አሚላል እግዚአብሔር መንፈስ ቅዱስ። ስለዚህ ወገኖቼ በአዲስ ዓመት በነገራችን ሁሉ እግዚአብሔር መንፈስ ቅዱስ ይላል በአዲስ ዓመት በነገራችሁ ሁሉ በቃላችሁም ይሁን በስራችሁ እግዚአብሔርን አክብሩ። ይሄን አዲስ ዓመት ለእግዚአብሔር ዋጁት ለእግዚአብሔር አድርጉት ነው የሚለው። በቃ ለራሳችሁ ኖራችሁበት ዘመን ይበቃል ነው አዲስ ዘመን መጣ ለኔ ጀመረ አዲስ ቀን መጣ ነው አይደል ያለው። ራሳችን ስንጀምረው ምን ብለን ነው ራሳችን የጀመርነው? እነሆ ጊዜው መጣ ወገኖቼ ጊዜው ይመጣል። ጊዜ እዛው አይቆምም ጊዜው ይመጣል። ጊዜ መጣባቸው ሰዎች ቅድም አንዳንድ ሰዎችን አንስቻለሁ ጊዜ መጣባቸው የኔና የናንተም ጊዜ ይመጣል። ስለዚህ በአዲሱ ዓመት በነገራችን ሁሉ በቃላችንም ይሁን በስራችን ለጌታችን እንኑር አው ለእግዚአብሔር እንኑር ወገኖቼ የመድኃኒታችን የኢየሱስ ክርስቶስን ክብር እየገለጥን እንኑር። ይህን አዲሱን ዓመት ለእግዚአብሔር እንኑር ባለን ሁሉ እግዚአብሔርን ክብር እንግለጥ። አያችሁ በአዲሱ ዘመን በተሰጠን ዘመን እግዚአብሔርን ባለን ነገር በተሰጠን ነገር ሁሉ እግዚአብሔርን እናክብር። ያለንን ሁሉ ለእግዚአብሔር እናውል። በቃ መልእክቱ ይሄ ነው ትልቁ መልእክት። በአዲስ ዘመን ባለን ነገር ሁሉ አዎ ለእግዚአብሔር ምን አንዳንዶቻችን ምን አለን በቃ ያለንን በቃ እቺ ያለንን ምን አለን አንዳንዶቻችን ምን እንላለን? እኔ እኮ አሁን ይሄ ነገር ተሳክቶ ያ ነገር ተሳክቶ ወንድሜ ይሄን አትበል እህቴ ይሄን አትበይ ባለሽ ነገር ሁሉ እግዚአብሔር ይፈልገው። እሱ እግዚአብሔር ነገርህን አይደል ይፈልገው ወንድሜ፣ እግዚአብሔር ልብህን ነው የሚፈልገው። እግዚአብሔር የሰጠን ችሎታ አለ የሰጠን ጸጋ አለ። ይሄ ሲሟላ ያ ሲሟላ አትበል ምን አለ ይሄ እኮ ነው የሚለው እግዚአብሔር። ባለህ ነገር ግን ግለጥ። ባለህ እውቀት ባለህ ችሎታ ባለህ ሀብት። አንዳንድ ሰው እኔ ሎተሪ ቢወጣልኝ ይላል። እኔ ሎተሪ ቢወጣልኝ ድሃዎችን ሰብስቤ ቤተ ክርስቲያን የፈረሱትን አንጬ ይህንን አድርግ ይላል። ወገኔ ኖ ኖ ኖ፣ ክርስትና እንደሱ አይደለም። እሱ አፍ ነው የተባልከው። ምን አለህ በዛች ባለህ። እዚህ እኮ ነው መድኃኔዓለም ክርስቶስ በዛ በማርቆስ ወንጌል ላይ
ማርቆስ ወንጌል ላይ سنመለከት ምንድነው ያደረገው? ያቺ መበለት ቤተ መቅደስ መድኃኔዓለም ተገኘ ይላል። ቤተ መቅደስ ሆኖ ፍለፊት ይመለከታል። የቤተ መቅደሱ ግምጃ ቤት ገንዘብ የሚጥሉበት በስተግራ በኩል ነበርና እቺ መበለት ሱፍለፊት ያል ክርስቶስ ሰዎች ሁሉ ባለጸጋዎች ሁሉ መጡ። አሁን ላመጣ የፈለኩት ነጥብ ወንድሜ ይሄ ሲሆን ይሄ ሲሆን ይሄን አረጋለሁ አትበለው። ዛሬ ባለሁቀት ዛሬ ባለህ ጸጋ ዛሬ ባለህ ነገር እግዚአብሔርን አክብር። ነገ አንተ አይደለም። ስለዚህ እቺናት መበለት ነች። ባለቤቷ የሞተ ነው። እንግዲህ በተለይ በድሮ ጊዜ ባለቤቶቻቸው ከሞቱ አሁን እንኳን ሚስቶች ስራ አላቸው። ድሮ እንደዛ አይደለም። ግን እቺ ሴት መጣች። ከሷ በፊት ሀብታሞች መጡ። ሀብታሞች መጡና ብዙ ብር ሰጡ ነው የሚለው ነው ተመናገ ብዙ ነው የሚለው ብዙ ሰጡ። እሷ መጣች ሁለት ድቃቂ ዲናር ሁለት ድቃቂ ሳንቲም አስቀመጠ ያላትን። መድኃኔዓለም ግን እነዛ ብዙ የሰጡትን አይደለም ያየ። የዚችን ሁለት ድቃቂ ያየ መድኃኔዓለም አይኑ ውስጥ ገባ። ለምን? እሷ ከልቧ አያችሁ ያላትን ከልቧ እግዚአብሔርን አከበረች። ስሟም በሕይወት መጽሐፍ በመጽሐፍ ቅዱስ እስከዛሬ ይነገራል። እነዛ ሰዎች ብዙ የሰጡ ግን ከልባቸው አይደለም ከትርፋቸው ሰጡ። ማን እንደሆኑ ማናቃቸው። እቺ ሴት ግን ወገኖች እስከዛሬ ሕይወት ሰብከናለች። ስለዚህ ምንድነው ነጥቤ በዚህ በአዲስ አመት ወገኔ? ይሄን አሳክቼ ይሄን አርጌ ይሄን ጨርሼ ነው ለሱ ጊዜ የለም። አንዳንድ ሰዎችም እኮ ብለውታል ጌታ ተከተሉኝ ልከተል ብለው የጠየቁ ወይም ተከተሉኝ አላቸው ብዙ እኮ ምክንያት አመጡ። ደው እኔ ከሚያስደንቀኝ ልከተል አለው መጀመሪያው ሰውዬ ጌታን። ጌታ ደግሞ አይ ምን አለኝ ብለህ ነው? ያው እንደምታውቀው ቀበሮ እንኳን ጉርጓድ አለው ወፎችም ማረፊያ አላቸው የሰው ልጅ ግን እንደው ለጭንቅላቱ ማሳረፊያ እንኳን የለውም ሲለው ይሄ ሰውዬ he didn't want to sacrifice። ስለዚህ ምን አደረገ? ወደ ኋላ ነው የተመለሰው። ስለዚህ ሰው ምንም እናቀው ነገር የለም። ክንሽ አለፈና አለፍ አለና ክርስቶስ ደግሞ ሌላው አንተ ተከተለኝ አለው። የሰውዬ ግን እሺ አለ። ግን ሄጄ አባትና አንተን ቀብሬ ልምጣ አለ። በነገራችን ላይ በዛን ሰዓት እኮ አባትና አንተ እኮ ሞተው አይደለም እሱ ዛጋ የተቀመጠው። ግን ምን ማለት ነው? ጦሪያቸው አስታምን በየጨርሽ ልምጣ አለ። ኖ ሙታን ሙታናቸው ይቆ አንተና አንተ ተከተለኝ። ሶስተኛው ልከተል አለ። ይሄኛውም ደግሞ ጌታ እሺ የመለሰው ግን አለ ግን ቤተሰቦችን እጄ ተሰናብቼ ኖ የእግዚአብሔርን ስራ ጀምሮ ወደ ኋላ የሚመለከት ለእግዚአብሔር መንግስት አይሆንም ለእግዚአብሔር ስራም አይሆንም። ወገኖቼ ስለዚህ ይሄና ማልቼ ኖ እግዚአብሔር እኮ ምንም ያሸከመን ነገር የለም። በመሰረቱ ምን ለእግዚአብሔር እንሰራለን? ስለዚህ ወገኖቼ ባለን ነገር ሁለት ድቃቂ ሳንቲምን ብትሆን አንዳንዶቻችን ይሄን ተምሬ ይሄን አርጌ ባለህ ዕውቀት ባለህ ችሎታ ባለህ ጸጋ አዲሱን አመት ለክርስቶስ ኑርለት ወንድሜ። እግዚአብሔር መንፈስ ቅዱስ ይሄንን ነው የሚነግረን። አይይኮ አንድ ነገር ልጨምርላችሁ። አባታችን ታላቁ መስፍን ታላቁ ነብይ ሙሴ በእግዚአብሔር ፊት ቀረበ ይላል። አራኔ እግዚአብሔር ትሄዳለህ ህዝብን ታወጣለህ ሲለው አራኔ መናገር አልችልም እኔ አልችልም ምናምን አለ። ምክንያቱም ደረደር እኔ በዚህ ላይ ምንም ቁጥ ምንም ችሎታ ምንም ነገር የለኝም አለ። ይገርም ነገር ነው። እግዚአብሔር እንደዚህ ያለው ህዝቡም ደሞ በዚህ ላይ አይሰማኝም አለ። በአንድ በኩል እኮ ያሳዝነኛል። እነቱንም ነው it's not easy ያገልግሎት ህይወት is not easy አገልጋይ መሆን ካህን መሆን እነቱን ለመናገር የዚህን ዘመን አትመልከት ወንድሜ በጣም ከባድ ነው። ከባድ አላፊነት ነው። it's not a joke እንዴ ቀላልም አይደለም። እኛ እንዳቀለል ነውም አይደለም ከባድ ነው። ባይሰሙኝ ሳል እነቱ እኮ ነው። ማን ይሰማል? ወሬ ቢሆን አሁን ስንት ሰው እዚህ ጋር ይደረደር ነበር። ማን ይሰማል? እነቱ እኮ ነው። ባይሰሙኝ ሳል እግዚአብሔር ምን አለው መሰለኝ አሁን ያመጣሁላችሁ ባለን ነገር እግዚአብሔር እናከብር። ሙሴን ምን አለው? እግዚአብሔር ምን አለ ያለው እኮ እግዚአብሔር ምን አለ በእጅ ምን አለ ሲለው ወይ እቺ በትር እቺ ሁላ እቺ በትር ነች አለ። ወሩራታ ወደ ባብ ተገለ ተቀየረች። ሙሴ ሸሸ ከኋላ ይዛንሳው ወደ ዱላነት ተቀየረች። ይሄንን ህዝቡ ይሄንን አሳያቸው። ታሪክ ውስጥ ልገባ አልፈልኩም። ትልቁ ነገር ባለን ነገር እንጂ ገና ሎተሪ ወጥቶልኝ
አው በቤተ ክርስቲያንን አንጭኑ ዛሬ አንድ ድቃቂ ሳንቲም አለ ጉዳይ እኔ ስለ ገንዘብ አይደለም እየሰበኩ ያለሁት ዕቀትም ቢሆን ይሄንን ነገር አድርገ ያንን ነው ባልህ ዛሬ አለ ሁላችንም እያንዳንዳችን አለ አለን እያንዳንዳችን የተሰጠን ጸጋ በሱ ዛሬ ለእግዚአብሔር እንኑር ከደዋ መበለት ምን ማረው ይሄንን ነው እዚህ ማንበብ ዲቴል ማንበብ የምትፈልጉ ማርቆስ 12 ከቁጥር 41 እስከ 44 ሄዳችሁ አንብቡ ማርቆስ 12 ላይ እቺ ሴት ሁለት ሳንቲም ያላት ነገር ስለዚህ በአዲስ አመት ወገኖች በአዲስ አመት ባለን ነገር እግዚአብሔርን እናክብረው ቀኑ ሳይልቅ ቀን ያልቃል ወገኖች ቀን ያልቃል አያችሁ ልብ ልናደርግ የሚገባው እንግዲህ ከዚህ ውስጥ ምን ወስደው እግዚአብሔርን በአዲስ አመት በነገር ሁሉ በስራችንም ይሁን በቃላችን እግዚአብሔር ልብን ነው የሚያየው ወገኔ ልብንም ያው እግዚአብሔር ምንም እናደባብሰው ነገር አይደለም ለዚህ ኮን የርሷን ልብ ተመለከተ የማበልቷን የሀብታሞቹንም ኮ ልብ አይቷል አየ እግዚአብሔር ልባችንን ነው ይፈልገው ስለዚህ እግዚአብሔርን ክብር ለመግለጥ ሌላ ነገር አንፈልግ ይሄ ያልተሳካ ማንበል በተሰጠን ነገር ክብሩን እንግለጥ አዲሱን አመት ለእግዚአብሔር አው እንደዛ እናድር አያችሁ እግዚአብሔር ማንንም ሰው ይጠቀማል ልብ በሉ እንግዲህ እግዚአብሔር ዘመን ሰጠን እግዚአብሔር ጊዜ ሰጠን ለምን ሰጠን ይሄ ነው በቃ ሌላ ምንም ይዛችሁ አትይም እግዚአብሔር ለምንድን ነው ዘንድሮ የሰጠኝ እኔ የተሻልኩ ነበር በዚህን አመት ይሄ አፈር ተንዶ ከሄዱት ሰዎች ወይም ደግሞ ቅርብ ቀን በየበራሳቸው በምንም የሞቱት ይሄን አዲስ ዘመን ያልተሻገሩ ሰዎች እኔ ከነሱ በምን ተሽዬ ነው ጥሩ ሰው ስለሆንኩ ማይ ፍሬንድ እዚህ ነው ቅዱስ ጳውሎስ ደግሞ ሞኞች አትሆኑ የዋሆች አትሆኑ ይላል ነው ይችላል ቢንም የዋሆች አትሆኑ እግዚአብሔር ይሰጥ ደግሞ እኮ ምንም ሸክም የለው ምንም ልጅ ማሳደግ አይከብድ ስራ መስራት አይከለክል ትምህርት ቤት መሄድ አይከለክል እግዚአብሔር ምንም ልብህን ብቻ አይፈልግም አታጠላልፈው እህቴ አታጠላልፊው እንዴ ቀላል እኮ ነው ከእግዚአብሔር ጋር ነው እና እግዚአብሔር ዘመን ሰጠን እግዚአብሔር ጊዜ ሰጠን የተነሳንበት ርዕስ እነሆ ቀን መጣ እነሆ ጊዜ መጣ ብለን አያችሁ እና እግዚአብሔር ግን የጊዜ ስጦታ ሰጠን የጊዜ ስጦታ በነገራችን ላይ it is so precious አንዴ ካለፈ ወገኖች አይገኝም ገንዘብ እኮ ካለፈ ይገኛል ገንዘብ ከጠፋ እኮ ይተካል የሆነ ዕቃ ከጠፋ ቤት anything ይተካል ገንዘብ ግን አይተካ ማን ነው ጊዜ ግን አይተካ ይሄን precious የሆነ ነው ይልታ ይሄንን የማይተካ ነገር እግዚአብሔር ሰጠን አዲስ ዘመን ሰጠን ዘመን ማቴዎስ ፍለፊታችን አለ ምን እናደርገው እንዳለፈው እንኑር እንዳምና እንደካቻምና እንኑር እንደቀለድን እንኑር እየበላንና እየጠጣን ብቻ እንኑር በነገራችን ላይ ብንበላ ብንጠጣ እግዚአብሔር እኮ ችግሩ አይደለም ስለሱ እኮ አልማውራ why don't you get it ከዛ በላይ ነው እግዚአብሔር እኔ እኮ ልጆች አሉ ልጆች እኮ ደስ እንዲላቸው እኮ ደስ ነው የሚለኝ እኮ ሲበሉ ሲጠጡ ደስ ነው ችግር እኮ አይደለም እሱ ግን ልጆች ቤተሰቦቻቸውን አባት እናታቸውን ሲያከብሩ እንደ አባት እንደ እናታቸው ፈቃድ ሲሄዱ ደስ ይላል ይሄንን ማን ያርገው በልብ እግዚአብሔር እኛም እግዚአብሔር ልጆች ነን ብንበላ ብንጠጣ እግዚአብሔር ችግሩ አይደለም ስለሱ አይደለም እናወራው ገኔ አታካብደው አይ ስለዚህ እግዚአብሔር ድንቅ የሆነ ጊዜ ሰጥቶን ጊዜ ካለፈ አይተካም አለቀለ ቅርብ ቀን ስራ ቦታዬ እንዴት አብራኝ የምትሰራ ነጭ እንትለኛለች በጣም ቢዚ ሆንኳለች ይሄንን መነግራችሁ ጊዜ ይሮጣል ካለፈ ደግሞ አለፈ ስለዚህ አሁን ብዙ አሳልፈናል እኔና እናንተ ብዙ ዘመን ብዙ ሰዎች ደግሞ የዛሬውን ቀን ያላዩ ሰዎች አሉ። አዲሷን ዘመን ያልደረሱ አሉ። እኔና እናንተም አዲስ ዘመን የማናይበት ዘመን አለ። ሶሪ የውነት ነው። ብዙ ሰዎች እንዲህ አይነት ነገር መስማት አይፈልጉኝም። ይገባኛል አገይደ ግን አይ ሃቭ ቱ መናገር ግዴታዬ ነው። አው ከፈለፊት እኔም እንደዚህ ነኝ። ታዲያ ከልጅቷ ጋር ስናው በጣም ቢዚ ነኝ አለች። እኔም ቢዚ ነኝ በጣም ቢዚ ነኝ አለችና አው ከሚገባ በላይ እኮ ስራ ቆለሉብን እንደው እኮ የሚገርም ነገር ነው እናም በየስላት አይትስ ኦኬ አለችና እዚህ ሀገር ሰው ፖለቲካሊ ኮሬክት መሆን ይፈልጋሉ አይትስ ኦኬ ማይ ዴይ ራንስ ፋስት አለች
አልኳት ፖለቲካል ነገር ስለሆነ እኔም ደሞ መቻል ለመናገር you know ጥሩ ነው ቀኔ እኮ ይሮጣል እሱ አይሽ እኔ ችግር እሱ ጋር ነው አልኳት እኔ ችግር ቀኑ መሮጡ ላይ ችግር የለውም እኔ ግን እኔ ችግር ቀኑ የኔን እድሜ ጭምር ይዞ መሮጡ ነው እንዳልቅ ቀን ያልቃል ወገኖች ቀን ያልቃል ስሙ ቀን ያልቃል የሰው እድሜ ቢበዛ 70 አለያ 80 አለም ይለው እግዚአብሔር ቃል አንድሞቼ ስለዚህ ቀን ያልቃል የተቆጠረ ነገር ነው አሁን ብልህነት ምንድነው ይሄንን የቀረንን ቀን ምን እናደርገው ስንት ቀን ቀራችሁ ስንት ቀን ቀረ የቁም ለነት ነው ማለት ምን ያህል ጊዜ ቀረኝ እኔና እናንተ ወንድሞች እኮ ሞቱ ታናናሾቻችንም እኮ ሞቱ ትልልቆቹም ሞቱ ትንንሾቹም ሞቱ ሰው ይሞታል ቀን የተወሰነ ነው ግን ግደንም ያለፈውን እንተው አሁንስ ይቀረናል እግዚአብሔር አዲሱ የሰጠን ቀን እነሆ አዲስ ቀን መጣ ምን እናደርገው አዲስ ዘመን መጣ አያችሁ እግዚአብሔር መንፈስ ቅዱስ ይሄንን አዲሱን ዘመን ለኔ ያውሉት ከኔ ጋር አውሉት ወደኔ ተመለሱ ልባችሁን ፈልጋለሁ ይለናል እግዚአብሔር ልባችንን ይፈልጋው ስለዚህ እኛም ዘመን እኛ ደግሞ እግዚአብሔር እንዲህ ሲለን ዘመናችንን አዲሱን ዘመን መልሰን ለእግዚአብሔር እንስጠው አዲሱ የእግዚአብሔር ነው በቃ የራሱ ነው ለሱ ቅድማ እግዚአብሔር በህይወቴ በቤቴ የሚነክስበት ዘመን ነው እንበለው ይሄ ዘመን እግዚአብሔር ያንተ ነው ተጠቀመብኝ ስራዩ እንደገና ሸክላን ስራው እግዚአብሔር አዲሱ ማመት ነው ተጠቀመብኝ እግዚአብሔር ላንተ ክብር እንበለው ስለዚህ ዛሬን ወይም አዲሱን ዘመን ለእግዚአብሔር ለአምላካችን አው ለክርስቶስ እንኖርለት ወገኖች እስከ ዛሬ ለራሳችን ኖረን ይለም ኢትስ ኦኬ ቢያንስ እድል ተሰጠ ቀን ያልቃል ቀን ያልቃል ለዚህ አደረሳችን ያለው እነሆ ጊዜ መጣ እነሆ ጊዜ መጣ ዳው ሞተ መላእክት ወደ አብርሃም ቅፍ ወሰዱት ባለ ጸጋውም ሞተ ተቀበረ ነው የሚለው በኋላም የተገኘ በሲኦል ታዲያ ሲኦል ሆኖ እኮ ነው የማለለው ሞከረ አባት አብርሃም የኔ ቀን አልቋል በምድር ላይ ግን አምስት ወንድሞች አሉ አላዛር ሄዶ ወደዚህ ቦታ እንዳይመጡ ቀን አልቆባቸው የኔ ቀን አልቋል አለ ወገኖቼ የኔ ቀን አልቋል አለ ቢያንስ ጥሩ ሰው ነው አሰበ እሱ የሚገርም ሰው የኔ ቀን አልቋል የኔ ሰዓት አልቋል ግን አላዛር ሄዶ ለአምስቱ ይንገራቸው አባት አብርሃም እንደነ ያለው ኖ አንደኛ ከናንተና በእኛ መካከል እንዳንገናኝ አላዛር ወደዛ ልኬ ውሃ እንዳይሰጥ ትልገደላል በቃ እናንተ ወደዚህ አትመጡ እኛ ወደዛ እድ አንድ ሁለተኛ አያችሁ አልቋል ጊዜው አልቋል አለች እኔንም እኔ ነገር ጊዜው አልቋል ስቲፎ አሳጥረው ነክ ሾው አቃለች አጥተ ነው ጊዜው መጣ ጊዜ ያልቋል ሰዎች ስራ አለባቸው እሺ ሰማራይዝ አድርጌ ጨርሰዋል እና ምንድነው ያለው ይሄ ሰው ያኛው ውሃ ማግኘት ማይችል መሆኑን ሲያቅ ቢያንስ ስለወንድሞች እሺ የኔ ነገር የኔ ሰዓት አልቋል ግን አላዛርን ባክ ወደ ምድር ላከውና ለአምስቱም ወንድሞች እንገራቸው ወደዚህ ቦታ እንዳይመጡ የሚችሉን all and everything ያድርጓል ሁሉን ነገር anything and everything ያድርጉ እዚህ ቦታ እንዳይመጡ እዚህ ስቃይ ቦታ ወንጭ ይሄ ቃል መድኃኔዓለም ክርስቶስ ተናገረው ነው እኔ አይደለሁም ሉቃስ 16 ከቁጥር 19 ጀምራችሁ አንብቡ እስከ መጨረሻ ኖ አለ አብርሃም አላዛር ሄዶ ማይነግራቸው እዛ ምድር ላይ ምን አሉለት መጽሐፍ ታሉለት የሙሴና ነቢያት አው ህግና ነቢያት አሉላቸው እሱን ይጠቀሙ አንዳንዶች ሰዎች ህግና ነቢያት አያስፈልግም ይላሉ anyways አውስጥ ማልገባም አሁን ግን መድኃኔዓለም እንደነው አለ ሙሴና ነቢያት አሉላቸው ነፍሱን ይስሙ አይ አለ መልሶ የጥሩ ተከራካሪ ነው ሰውዬው አይ እንደው አንድ ሰው ቆይ ሞተ ሰው አንድ ሰው ሞተ
አንድ ሰው ሞቶ የተነሳ ሰው ሄዶ ቢነግራቸው ያምናሉ ከመጻሕፍት ይልካል ወንቱ ባንድ በኩል እኮ ልክ ነው ሰው እኮ ያምን እንደው አንድ ሞተ ሰው በነገራችን ላይ አንድ ሞተም ሰው ቢሄዳ ያምን ማለው አብርሃም አንድ ሰው ሞቶ ሄዶ ቢነግራቸው ያምኑ ወንቱ እኮ ነው ይሄኮ ምስጢር ነው ክርስቶስ ሞቶም ሰው መቼ ያምናል ዛሬስ ነው እኮ እንቀልድ የለም እኛ እንቀልድ የለም ቤተክርስቲያን ሁላችን እና አንድ ሰው ቢሞት ማጋ የለውም ስለዚህ አይደለም ማለት አምኑ በቃ አለቀ ኮንቨርሴሽን ወገኖቼ ዘመን እነሆ ዘመን መጣብለናል ዘመን ለምን ተጨመረልን እየተቀለልኩ ይላል አዲስ አመት ወገኖቼ ለምን ተሰጠን ይሄን ማስተዋል ምንም ነገር ይዛችሁ ባትሄዱ ወንድሞቼ አዲስ አመት ለምን ተሰጠኝ ዘመን ለምን ተጨመረ እኔ ጥሩ ሰው ስለሆንኩ ሌላ የሆነ ምክንያት ነው ሌሎች ሰዎች በዚህ ዘመን ሄደዋል አሁን በሰሞኑ እንኳን በየኢትዮጵያ አሁን ምገርም ጉድን እየሰማን ነው እንጂ ማለት ሰበርስ በርሱ መጨራረሱ እንዳለ ሆኖ መደርም እኮ የወጣች እኮ ትውጠን ጀመር ወራል ወይ ምን እየጠበቅን ነው እኛ ነን እስኪውጠን ወንጬ ስለዚህ ዛሬ ምንም ነገር ይዛችሁ ባትሄዱ ዘመን ለምን ተጨመረልን አዲስ አመት ለምን ተሰጠኝ እንደ ድሮ እንዳምናው እንደካቸውም ለኖኖ ኖኖኖ አይመስልኝም ወገኖቼ እንድንበላ እንድንጠጣ መብላት መጠጣት ችግር አይደለም እግዚአብሔር ችግር የለበትም ግን ለሱ አይደለም ከሱ የበለጠ ዓላማ አለ እንድንወልድ እንድንዋለድ እንድናገባ እንድንጋባ እግዚአብሔር ችግር የለውም እግዚአብሔር እንደ ቤተክርስቲያን ስር እንደ እግዚአብሔር ስርዓት ካገባን ከወለድን ችግሩ አይደለም ግን ከሱ የበለጠ ዓላማ አለ ወገኖች አያችሁ ስለዚህ ዘንድሮ ይሄን አመት የሰጠን ወገኖቼ በንስሐ ወደ እግዚአብሔር እንድንመለስ ነው በፍጹም ልባችን ወደ እግዚአብሔር እንድንመለስ ነው አንድ ነገር ልበልና ልዝጋው ሰዓቱ ስለሄደ በመሰረቱ አዲስ አመት መጣ ስንል ምንድን ነው አዲስ አመት ወዲስ አዲስ አዲስ አመት ቀኑን እኮ በደንብ አስተውላችሁ ቆይ ኢትስ ዘ ሴም ቲንግ 24 አወር 24 አወር 24 አወር ዳትስ ኢት ምንም አዲስ አመት ብለንኛ እስቲ ዝም ብላችሁ አዲስ አመትን ሳታከብሩ ዝም ብላችሁ ቀኑን ብታዩት ዘ ሴም ቀን ምንም የለውጥ ነገር እኮ የለም አዲስ አመት ቀኑ እኮ ዘ ሴም ነው ምንም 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 ነገር እኮ የለም አዲስን አመት ወገኖች አዲስ የሚያደርጋው እኛ በአዲስ አመት በአዲስ ህይወት ስንለወጥ ነው እንጂ ቀኑ እኮ ዘ ሴም ነው እንጂ አዲስን አመት እኮ ጊዜው መምጣቱ ጉዳይ እሱማ ጊዜው በመጣ ቁጥር እኮ ከኛ እኮ ከተሰጠን ጊዜ ላይ እኮ እየጨረሰ ነው እኮ ነው እኮ ቀኑ በጣም ይሮጣል እንደምታውቁት እና አንዳንድ ጊዜ ሰዎች ራሳችንን ቆመው ለማለት ያለብን ለምንድን ነው አንዳንድ ጊዜ እናንተን አላቀመረ ስንት ጊዜ ቀረኝ ስንት ሰዓት ነው ስንት አንድ ቅዱስ አባት በቤተ ክርስቲያን ታሪክ ጊዜያቸው ደረሰና ጊዜያቸው ደርሶ ወደ እግዚአብሔር ሊሄዱ ጥቂት ቀን ቀራቸው በዛን ጊዜ ግን ረዳቸውን አንድ ጥያቄ ሰዓቱ ስንት ነው ይሉታል አሁን ትንሽ ቆይተው ሰዓቱ ስንት ነው ሰዓቱ ስንት ነው ወገኖቼ አሁን እኛ ሰዓት ስንት ነው እንደዛ ሰዓታችንን ማወቅ ያስፈልግ ስንት ነው ሰዓታችሁ ምን ያህል ቀን ቀርቶን ይሆን ወንዶ መሰረታዊ ምንም ያህል አንድም ቀን ይቀረን 10 ማመት ይቀረን 15 ይቀረን 15ም 25ም 30ም 50ም ማመት ይቀረን ይቀር ወገኖቼ ይቀረንን ግን ለእግዚአብሔር እንኖር በፊት ለራሳችን ኖረናል ይቀሩትን ቀኖች ለአምላካችን እንኖር አዲሱን አመት ለጌታችን እንኖር ለእግዚአብሔር እንኖር ለዓላማ ለፈጠረን ዓላማ እንኖር ለሞተልን ዓላማ እንኖር ላዳነን ዓላማ እንኖር ለሱ እንኖር ለጌታችን እንኖር ወገኖቼ እንጂ እንዳለፈው አመት እንዳምናው እንደካቻም ነው ከኖር አዲስ አመት አይደለም ዘ ሴም ዴ እያችሁ እንደዛ አይሁን እንግዲህ በሚቀጥለው ሳምንት እንቀጥላለን የትምርት ያባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን ስለዚህ ቀን ትልቁ ነገር የተማርነው ወገኖቼ በአዲስ አመት አዲስ ህይወት ይኑረን ምንም ከባድ ነገር አልተጠየቅንም ምንም ከባድ ነገር የለውም just simple ነው በንስሐ ወደ እግዚአብሔር መመለስ ነው እግዚአብሔርን ለልጅ መጥቻለሁ ራሱ እኮ አለን መድኃኒዓለም ክርስቶስ በዛ በሉቃስ 15 አይደል ያጠፋው ልጅ ማይጠየቀው ልጅ እኮ ወስዶ ገንዘቡን አባክኖ
እንደውም ከመበለቶች ጋር አባከነው ነው የሚለው ማለት ከማሁን ሰዎች ጋር ገንዘቡን አባከነው ወደ ልቦናው ሲመለስ ግን ልጁ ምንድነው ያለው አባቱስ ምንድነው ያለው አባቱ እኮ ያን ገንዘብ ያን ሁሉ ወስዳ አባከንክ ማትረባ አንተ መምጣት የለብህም አላለው መድኃኒዓለም እኮ ይሄ መድኃኒዓለም ክርስቶስ የተናገረው ሁሉ ይጠብቋል ዛሬም እግዚአብሔር ይጠብቀናል በር ላይ ሆነ ወገኖች ይመጡ ይሁን ልጆችስ ነገብረ እግዚአብሔር ነህተ ሚካኤል ያለ ተጠብቀና ልጁ ሲመጣ ልጁ ወደ ልቦናው ተመለሰ እግዚአብሔር ልጁ ወደ ልቦናችን እንድንመለስ ነው ይፈልገው በቃ በፍጹም እንደ ያ ልጅ በፍጹም ተ ያንኑ ካባከነ ካጠፋ ከከሰረ ዝሮ ከሆነ በኋላ ወደ አባቴ ቤት ይላል እንዴ ደስ ይላል ወደ አባታችን ቤት ባዲሱ አመት እንሂድ ወንድሞች ወደ አባታችን ቤት በቃ ወደ አባቴ ቤት ሄዳለሁ ወደ አባታችን ቤት እንሂድ ባዲሱ አመት አባቴን እለዋለሁ እኔ አባቴ ሆይ በሰማይና በምድር በእግዚአብሔርና በሰው ፊት በድያለሁ እለዋለሁ እንደ ልጅ ልቆጠር አይገባኝም እለዋለሁ ብሉ ይሄን ተዘጋጅቶ ሄደ አባቱ ግን ሲመጣ ይሄንን ማልጠየቀው ገና ሲመጣ አየው በሩቅ ሮጠ ይላል አባቴ ሮጦ የሚገርማችሁ ሮጦ አቀፈው አባታችን እግዚአብሔር እኔ ሲል ነው መድኃኒዓለም እንደዚህ በድላችሁ አጥፍታችሁ ስትመለሱ ይቀበላቸዋለሁ ለዚህ ኮን የተዘረጋው ሲሰቀልኩ እንዴ አልተሰቀልም አንዳንዶች እንደሚሉት እንዴ ቆያለው ለዚህ ነው አንተ ቆይ እየጠበቀን ኮን ተዘርግቶ እጁ ለያቀፈ ስለዚህ አባቴ ልጅ እኮ ገና አባቴ ብሎ ሊናል አአ ቶሎ በሉ ቶሎ በሉ መልካም መልካም ልብስ አምጡ አዎ የወርቅ ጫማውን አምጡ የተሻለውን ፍሪዳውን ረዱ አዎ አያችሁ እግዚአብሔር እንደዚህ እኔ እንደዚህ ተመልሳችሁ ስትመጡ ልጅ ወንድሞቼ ባዲሱ አመት አዲስ ህይወት ይኖራል ባሮጌው አንመላለስ ባሮጌው እርሹ አንመላለስ አዲስ ህይወት ምንም ማይከብድ ምንም ስራችን አይተውም ሁላችንም ስራችን አይተም ምንም እንደውም እንይበለጥ በስጋም በነፍስ ምንባረካል ያስተማረን የመከረን ያባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን ሰላም እግዚአብሔር ይብዛላችሁ መልካም አዲስ አመት ይሁንላችሁ ሰላም ሁኑልኝ አሜን